ሰላም ሰላም እንዴት ናችሁ? ኢቲኤም ነኝ። ዛሬ በጥያቄያችሁ መሰረት ሚክስ እንዴት እንደምንሰራ እናያለን። በጥሞና ተከታተሉ። ወደ ሚክስ ከመግባታችን በፊት እቺ ፎቶ በደንብ ተመልከቱልኝ። ሙዚቃ ካንዱ ወደ አንዱ ሲቀየር እንዳይጎራብጥብን ከፈለጋችሁ በዚህ ስዕሉ ላይ ባለው መሰረት ሁሉ መተግበር አለባችሁ። ለምሳሌ የሚጫወተው ዘፈን ኪ 12 ቢፍላት ከሆነ የግድ ቀጣ የሚጫወተው ሙዚቃ 11 ቢፍላት ወይንም ደግሞ 12 ቢፍላት ወይም አንድ ከሆነ ሙዚቃው ሳይጎራብጥና ሳይታወቅ ተቀይሯል ማለት ነው። የዲጂታል ሙዚቃ ቀየር ህጉ በቃ ይሄ ነው። ከፈለጋችሁ ራሳችሁ መሞከር ትችላላችሁ። አሁን ወደ ሚክስ ስራችን እንግባ። እሺ አሁን እንግዲህ ቢፒኤሙ 136 ነው የኛው። ይሄኛው ደግሞ 96 ነው። ቀጣይ የሚጫወተው ሙዚቃ ቢፒኤሙ በጣም ከፍ ያለ ስለሆነ በጣም በፍጥነት ነው የሚጫወተው ማለት ነው። ስለዚህ ጉራበጥብናል ሙዚቃው። ሙዚቃው እንዳይጉራበጥብን አንድ ሲንክ መተሏል እቺ ክሊክ እናረጋታለን። አሁን ቢፒኤሙ በጣም አሪፍ ሆኗል። ይሄኛው 96 ይሄም 96 እስቲ አንድ ይሞክረው። ወደ ሰማችሁ እየገፈው ነው ሙዚቃው ይገርማል። እስቲ በሌላ ሙዚቃ ደግሞ ሞከረው እስቲ። እንግዲህ ይሄ ጆን ቢፒኤሙ አሪፍ ነው ከዚህኛው ጋር ተመጣጥሯል ማለት ነው። ይሄ ጆን 108 ይሄ 108 ነው። ስለዚህ አሁንም ሙዚቃው ሳይጎራበጥ ነው የሚገባው ማለት ነው። ይሄን ካደረግን ምንም ቢሆን ሙዚቃው ሳይጎራበጥብን መክተት እንችላለን ማለት ነው። እስቲ ሞከረው። እንዳያችሁት ነው። እስቲ አሁንም ወደዚህ ጠጋ አድርገ ነው ሞክረው። በዚህ መልኩ ሙዚቃ ሚክሲንግ ማድረግ እንችላለን ማለት ነው። ይሄን ካደረግን ምንም ሙዚቃ ሳይጎራበጥብን መቀየር እንችላለን። ሌላው ደግሞ ኢፌክት ነው። ኢፌክት እንዴት እንደምንጠቀም ኢፌክቶች መናገኘው እዚህ ጋር ነው። ቺናንዲ ነካ ስታረጓት ይሄው የተለያዩ ኢፌክቶች አሉ። ይሄው አሁን ኖዝሊን ያረኩት ኖዝሊ ያርኪው እስቲ ሞክረዋለን። በዚህ መልኩ መቀየር እንችላለን ማለት ነው። ወይንም ደግሞ አውቶማቲክ ላይ መናጫው ከሆነ እዚህ ጋር አውቶማቲክ እናብራታለን። ያው ለምሳሌ መዝሙር ምናምን ነገር ሲሆኑ እንደዚህ እንደሚክስ ስለማይመረጡ አውቶማቲክ ላይ አርገነው እዚህ ጋር መቀየር እንችላለን ማለት ነው። እና አውቶማቲክ ላይ ስናደርገው እዚች ጋር የሆነች ነጭ ነገር የምትታያችሁ ከሆነ ሙዚቃዋን ወደዚህ ጠጋ ታረጉና ይሄኛውም ለምሳሌ ያው ኦፕን ኢንተርቴንመንት እንዳይልባችሁ እቺኛውን አንዴ ተነኳታላችሁ። ከዛ እቺን ታስጠጉታላችሁ እቺ ነጭዋን ማለት ነው። Wow.
ሙዚቃ መቀየር የሚችለው እዚህ አካባቢ ነው ማለት እቺ ነጫው ከሰር ያለችው ቀጣይ የሚጫወተው ሙዚቃ ነው ይሄኛው ደግሞ የሚያልቀው እዚህ ጋር ነው ማለት ነው ስለዚህ ቀጣይ የምትጫወተው ሙዚቃ ለማስጠጋ ከፈለግን በደንብ እናስጠጋለን ወደዚህ ማስጠጋት እንችላለን ማለት ነው ሌላው ሚክስ ለማድረግ ወሳኙ የሚጠቅመው ነገር እዚህ ጋር በቀይ ተከበቡት እነዚህ ናቸው እነዚህ ለምን ይጠቅማሉ? ምት ለማጥፋት፣ ድምጹን ለማጥፋት፣ ክላሲካሉን ማንፈልገው ክላሲካል ለማጥፋት፣ እነሱን ለማጥፋት ነው የምንጠቀማቸው ማለት ነው። ለምሳሌ የዚህኛው ኪክ አሁን ተመልከቱት፣ ይሄ የኛው ጠፍቷል ማለት ነው። ድምጹ ብቻ ነው ያለው ማለት ነው። ምቱ ከጨመረ ደግሞ ምት ብቻ ነው። ይህ ሙዚቃው ደዛ ሲቀየር ምንም ሳይጋጭብን መቀየር እንችላለን ማለት ነው። ማለት ሲንኩ ማይመጣጠን ከሆነ አሁን ለምሳሌ ሲንኩ ማይመጣጠን ከሆነ ይሄኛው ሲንክ 134 ይሄኛው 96 እንደዚህ አይነት ነገር ሲገጥብብን ወይንም ሲንኩ እንደዚህ 82 96 እንደዚህ የሚሆነብን ከሆነ እንዲህ የሚሆነብን ከሆነ 92 96 የሚሆነብን ከሆነ ኪኩችን እናጠፋቸዋለን ልክ ሙዚቃውን ጨርሰን ልክ ቀየራ እንዲህ ከገባን በኋላ ነው ኪኩን እንደዚህ ምንሰጠው ማለት ነው እንግዲህ በዚህ መልኩ ሙዚቃ ማጫወት እንችላለን ወይንም ሚክስ ማድረግ እንችላለን እና ይሄን ቪዲዮ የሰራሁት አዲስ ናችሁ ወይ ጀማሪ ናችሁ ብዬ አይደለም የሰራሁት ያ ማታውቁትን ነገር እንድታውቁ ነው እና አመሰግናለሁ